ከሩ መሽቷል ጌታ ሆይ አትይርከኛ ዘንድቆይ እዚ ክርስቶስ ራሱ አይሆነ ቤተክርስቲያን በምንም አይነት ነገር በዘርና በቋንቋ መከፋፈል የለባትም ጨለማን ካላየሽ ስለብራም ማውራት አትችም መስሎኝ ነበር እነት ነው አዎ ክርስቶስን እንሰብካለን ለሆን ለወንጌል እንሰደዳለን ስለእውነት እንሞታለን ብሎ በክርስቶስ ስም ወይም በክርስቶስ ሽፋን ይወጡ ብዙ አገልጋዮች አሉ። አሁን እነት ነው እነዚህ ሰዎች ለወንጌል ዋጋ እየከፈሉ ነው ስለክርስቶስ የተጋደሉ ነው መስሎኝ ወጥቻለሁ። ነገር ግን ከወጣው በኋላ ያለው ነገር ምንድነው? ተቃራኒ ነው። ቤተክርስቲያን አትታደስም ወይ ተታደሳለች የሚባል ነገር ቤተክርስቲያን ሲጀመር በደሙ ነው የተመሰረተችው። ምንም እናድሳትም እንጨምርላት ነገር የለም። ውጭ ያለው ነገርና ውስጥ ያለው ነገር ይለያያል። ቁጭ ብለና ለመማራችን ዋጋ አስከፍሎናል። እኔ በተለይ ዋጋ ከፍያለሁ። የእውነት የእውነት ከልቤ ነው ምለው ከአምላኬ በታች ከእግዚአብሔር በታች ያስቀየምኩት ህዝብ ነውና ይቅርታ እንደሚያረጋግልኝ ተስፋ አደርጋለሁ። እኔም ይቅርታ ብያለሁ። ዘማሪ ዲያቆን አዱኛ ፍቃዱ ነኝ። ሄኑ መሽቷል ጌታ ሆይ አትይርከኛ ዘንድቆይ እደርከኛ ጋራ ኢማኦስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ። አማርኛ እንዳለ ሆኖ ያው ሲዳማ አካባቢ ስለ አገልግሎቱም ስለጀመርኩ አዋሳ ዙሪያ አለታው እንደው በትባል ሀገር በሲዳሚኛ ሞክራለሁ። በሲዳሚኛ እንደ መዝሙርም ዘመር ያለው እንደው ቁጥር 2 ሳል በሚላይ ኦሮሚኛ ደግሞ አልፎ አልፎ አገለግላለሁ። አውደ ምረት ላይ በካሴት ደረጃ ባይኖርኝም አውደ ምረት ላይ ያው ዘምራለሁና ከነዚህ ከሶስቱ እንኳን የዘለለ ቋንቋ አልችልም። ቋንቋ በመጀመሪያ ደረጃ መግባቢያ ነው፣ ለሰው ልጅ መግባቢያ ነው እንጂ ሌላ ለምሳሌ አማርኛ ቋንቋ ትልቅ አርግሽ ኦሮሚኛ የምታሳነሽበት ወይም ሲዳሚኛን ወይም ደግሞ ጉራግኛን ምናወዳደርበት ሳይሆን ቋንቋ ምንግባባበት ነው። ወደ መንፈሳዊ ዓለም ደግሞ ስናመጣው ለምሳሌ ኦሮሚያ ክልል ላይ ህዝቡ ኦሮሚኛ የሚሰማ ከሆነ ኦሮሚኛ ቢሰበክ ኦሮሚኛ ቢዘመርለት ከተቻለ ደግሞ ኦሮሚኛን ቢቀደስ ምንም ክፋት የለውም። ምክንያቱም እኔ አንድ ዘማሪ ወይም አንድ ሰባኪ ቆሞ በማላውቀው ቋንቋ ሰብኮ አንድ ሰዓት በሙሉ አስተምሮ ቢወርድ እኔ ስጋዬ ነው እንጂ ዘጋ ያለው መንፈሴ ምንም የለም ማለት ነው። ስለዚህ አልተማርኩም። ስለዚህ የዛ መምህር ወይም የዛ አገልጋይ ስራው ወይም አገልግሎቱ በከንቱ በዜሮ ተባዛ ማለት ነው። ምንም አላተረፈም። አገልግሎት ዋናው ነገር ነፍሳትን መናጠቅ ነው። ነፍሳትን ወደ ክርስትና ወደ ክርስቶስ መንገድ መውሰድ ነውና ስለዚህ በሚገባው ቋንቋ ምመኑ ቢማር ዝማሪዎችን ቢሰማ ከዚህ የበለጠ አገልግሎቱ ማደግ ይችላል። እውነት ነው። እስካሁን ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቋንቋ አላስተማረችም ማለት አይቻልም። ኦሮሚያም ክልል ብትሄጂ በቋንቋ በደም ተገልግሏል። ወደ ደቡብም ብትሄጂ እኔ ያደኩበት ወይም አገልግሎት የጀመርኩበት ሀገር ለምሳሌ በሲዳሚኛ በደም ተደርጎ ይዘመራል ይሰበካል። እና ሰው በሚችለው ቋንቋ ቢነገረውና ቢማር በይበልጥ ደስተኛ ነው። ነገር ግን አንዳንድ አካላቶች ደግሞ ቋንቋውን በሌላ መንገድ መንዝሮ ወይም የፖለቲካ ማራመጃ አርጎ ደግሞ የምእመኑን ወይም የክርስቲያኑን ደካማ ጎን የሚፈልጉ ሰዎችም አሉ። ይህ አይደለም ቤተክርስቲያናችን ያስተማረችን። እኛ ከቋንቋ ከነገድ ከዘር ክርስቶስ ነፃ እንደዋጀን እንዳወጣን ነው። ስለዚህ ቋንቋ እኔን አይገዛኝም፣ ቋንቋ እኔን ወደ መንግስተ ሰማያት አያደርሰኝም ወይም ከክርስቶስ ጋር አይቀራረበኝም። ቋንቋ ምግባባበት ነገር ነው። ክርስቶስ የእውነት ስለኔ ቤዛ ሆኖ መስቀል ላይ ሞተ የሚለውን በአማርኛ ኦሮሚኛ ምችል ከሆነ በኦሮሚኛ ከተነገረኝ ስለ ክርስቶስ ቤዛነት አወኩኝ ማለት ነው። ስለዚህ እኔ የሚመስለኝ ከዚህ አስተሳሰብ ወጥተን እመኑም በዚህ አጋጣሚ የሚሰማም ሰው ካለ ከዚህ አስተሳሰብ ወጥተን ቋንቋን እንደ መግባቢያ እንጠቀምበት እንጂ ወደ ሌላ ነገር ባንቀይረው። ቤተክርስቲያን አንዲት ናት፣ ነገር ግን አካል አላት። ክርስቶስ ራሷ ነው። ስለዚህ ክርስቶስ ራሷ የሆነ ቤተክርስቲያን
በምንም አይነት ነገር በዘርና በቋንቋ መከፋፈል የለባትም። ምናልባት ይሄንን አላማ ይዞ ወደ ቤተ ክርስቲያን የሚገቡ ብዙ አካላቶች ሊኖሩ ይችላሉ። እኔ እንደ አገልጋይነቴ ደግሞ ምድረዳውና ህዝቡ መመኑም ክርስቲያኑም እንዲያውቅ ደግሞ መፈልገው ለምሳሌ ኦሮሚያ ክልል ብንሄድ አሃዱ አብ ቅዱስ ብሎ የሚቀድሰው ከሰሜን የመጣ ሊሆን ይችላል። ሰሜን ደግሞ ብንሄድ አሃዱ አብ ቅዱስ ብሎ የሚቀድሰው ከደቡብ የመጣ ሊሆን ይችላል። ስለዚህ ከሰሜን ለምን መጣ አልተባለም ወይም ደግሞ ወደ ደቡብ ለምን መጣ ይባልም። ለምን ቤተክርስቲያን አንድ ስለሆነች ናት። ሰሜንም የነበረችው ቤተክርስቲያን ደቡብም ያለችው ቤተክርስቲያን አንድ ናት። ስለዚህ እዚህ ውስጥ ቤተክርስቲያን ቤተክርስቲያን ናት። ምድር ላይ ሆና ስለ ሰማያዊ ስለ ዘላለማዊ ህይወት ስለ ነገ ከሞት በኋላ ስላለው ህይወት ነው የምታስተምረው። ስለዚህ እንደኔ ፖለቲካን ከቤተክርስቲያን ጋር በምንም አይነት ነገር ልናገናኝም ሆነ ልናመሳሰል አንችልም። ሌላው በማህበራዊ ድረገጾች እንግዲህ ስላንተ የተለያዩ ነገሮች ሲለቀቁ ነበር። ተሐድሶ ሆነ ከነምርትነሽ ጋር ተቀላቀለ በፊት ምርትነሽም ከይቅርታ በኋላ አረድ ድጋሚ መጣችሁ ከነበጋሻው ጋር የነበረ ግሩፕ ነበርና የታድሱ ግሩፕ ከዛ ጋር በተያያዘ እንግዲህ ስም ሲነሳ ነበርና ኡመት ሄደህኝ ተመለስከው? አዎ በርግጥ አሁን የጠራሻቸው ስሞች ከነሱም ውጪ ብዙ አገልጋዮች ወንድሞች እህቶች አሉ። በፊት ቤተክርስቲያን ውስጥ ያለን በአገልግሎትም እንተዋወቅ በዝማሬም አውደ ምረት ላይ ምክንያቱም ሁላችንም መነሻችን እቺ ቤተክርስቲያን ናት። ማንንም ከሌላ ቦታ የመጣ የለም። ስለዚህ በወቅቱ በአገልግሎት አብረን ነበር ምናገለግለው። ከሆነ ጊዜ በኋላ ግን መከፋፈል መጣ። ያ መከፋፈል ምንድነው እንደተባለው የታድሶ ግሩፕ መጣ። አይ እኔ ከቤተ ክርስቲያን ያልወጣም ብሎ ደግሞ የቀረ ሌላ ግሩፕ አለ። እዚህ ጋር እውነተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አገልጋይ ነኝ። ችግርም ቢኖር ረሃብም ቢኖር መከራም ቢኖር ደስታም ቢኖር እዚህ ሆኜ ቤተ ክርስቲያኔን ባገለግል ይሻለኛል ብሎ ደግሞ የቀሩ ሌሎች አገልጋዮች አሉ። እኔ ደግሞ ባለማወቅም ሊሆን ይችላል ከነዛ ግሩፖች ተቀላቅ የነበረ እግዚአብሔር ይመስገን አንዳንዴ ጨለማን ካላየሽ ስለ ብርሃን ማውራት አትችም። የሆነ መራራ ነገር ካልቀመሽ ደግሞ ስለ ጣፋጭ መመስከር አትችም። እና እኔ ባገኘሁት ወይም እግዚአብሔር በሰጠኝ እድሜ ከልጅነቴ ጀምሮ ቢያንስ ቤተክርስቲያን ውስጥ የቤተክርስቲያንን ጣዕም እየቀመስኩኝ አገልግያለሁ። ከቅዳሴውም ጀምሮ እስከ ቤተ መቅደስ ያሉትን አገልግሎት አውደ ምረት ላይ ያሉትን እነዚህ ነገሮች ሁሉ ቤተክርስቲያን ናት ያስተማረችኝ። ያ ነገር ውስጥ ይስላለ ከወጣው በኋላ ግን ማያቸው ነገሮች አሉ ማገናዘባቸው ነገሮች አሉ። መስሎኝ ነበር እውነት ነው አዎ ክርስቶስን እንሰብካለን ለሆን ለወንጌል እንሰደዳለን ስለ እውነት እንሞታለን ብሎ በክርስቶስ ስም ወይም በክርስቶስ ሽፋን ይወጡ ብዙ አገልጋዮች አሉ። አሁን እውነት ነው እነዚህ ሰዎች ለወንጌል ዋጋ እየከፈሉ ነው ስለ ክርስቶስ እየተጋደሉ ነው መስሎኝ ወጥቻለሁ። ነገር ግን ከወጣው በኋላ ያለው ነገር ምንድነው ተቃራኒ ነው። አሁን ክርስቶስ ሊተሰበክ ይችላል ክርስቶስ ሊዘመር ይችላል። ክርስቶስ ፍቅርን ያስተማረን ሆኖ ነው መስቀል ላይ ባዶ ማለት ራቁቱን የሾህ አክሊል ደፍቶ ስለኛ ተጠማው ይያለ የእውነት ፍቅርን አስተምሮናል። ስለዚህ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሆኑ ብሏል። ፍቅርን ኑሩት ነው እንጂ አውሩት አላለንም። እና እዛ ጋር የሚሰበከው ነገር የሚዘመረው ነገር ፌክ ነው አንድ ሱ። ሁለተኛ ነገር ደግሞ የእውነት እቺ ቤተክርስቲያን ክርስቶስን አላስተማረችንም ወይ? እኛ ቁጭ ብለን ከአባቶች እግር ስር አለመጠየቃችንና አለመማራችን አለመረዳታችን እንጂ የእውነት ቤተክርስቲያን ውስጥ ክርስቶስ አይሰበክም? እስቲ ቅዳሴውን እንጥራ። ሰዓታቱን ማህሌቱን ኪዳኑን እንየው። ቅዳሴው አሐዱ አብ ቅዱስ ብሎ ሲጀመር የማን ስም ነው የሚጠራው? እና የሚባለውና ውስጥ ደግሞ የሚደረገው ነገር ተቃራኒ ነው ማለት እዛ ጋር ታድሶም ግሩፕ ሊሆን ይችላል ሌላም ሳምበዲ የሚያወራው ነገር ቤተክርስቲያን ውስጥ ክርስቶስ አይሰበክም የሚገለገለው የሚቀደሰው የሚዘመረው ለሌላ አካል ነው የሚባለው። አሁን ይዘመራል እኔ ስለ ማርያም ልዘምር ይችላልው ስለ ሚካኤል ልዘምር ይችላልው ነገር ግን ሚካኤልን ወይ ማርያምን አመለኩ አይደለም። ስለዚህ የክርስቶስን ፈለክ ተከትሎ ስለ ክርስቶስ የተጋደሉ ብዙ ቅዱሳኖች አሉ። እነርሱ ደግሞ ለኛ አሪያችን ሆኖ ወደ ክርስቶስ መስመር አሳይተውናል። ቅዱስ ጊዮርጊስን ብትይ ስለ ክርስቶስ ነው የተጋደለው። ቅድስት አርሴማን ብትይ ስለ ክርስቶስ ነው ስለ ወንጌል ነው የተሰደዱት። እና አቡነ ተክለ ሃይማኖት። ስለዚህ እቺ ቤተክርስቲያን እውነት የቅዱሳንን ቀን ያከበረች ቃል ኪዳናቸውን በአመት ሙሉ በወር ያሰበች ስትዘልቅ ክርስቶስን ረስተው አይደለም
የክርስቶስን እውነትና ስለ ክርስቶስ ወንጌል የተጋደሉ ስለ ስሙ የሞቱ እነሱን በማክበር ደግሞ እኛ እነሱን በረከት ወስደን እነሱን አሪ አርገን ወደ ክርስቶስ እንድንሄድ ነው። ስለዚህ ቤተክርስቲያን ውስጥ ቤተክርስቲያን አትታደሰም ወይ ተታደሳለች የሚባል ነገር ቤተክርስቲያን ሲጀመር በደሙ ነው የተመሰረተችው። ምንም እናድሳትም እንጨምርላት ነገር የለም። ከኛ ይበለጡ ከኛ በፊት ስለ ወንጌል ዋጋ ይከፈሉ እቺን ሃይማኖት በደማቸው ተወራርደው እቺን ሃይማኖት ተተውልን ያለፉት አባቶች ምን ይበሉ? እኛ በዚህ ዘመን ያለ ምንም ድካም ያለ ምንም ፈተና እቺን ሃይማኖት አግኝተናል። እቺን ሃይማኖት ግን ያቆዩልን ክርስቶስን ሰብከውልን መጽሐፍ ቅዱሶችን አስቀምጠውልን ያለፉ አባቶች ደግሞ በደንብ በነፍሳቸው ተወራርደው እቺን ቤተክርስቲያን አስቀምጠውልናል። እኛ ደግሞ ኃላፊነታችን የተረከብነውን ወደፊት ለቀጣይ ትውልድ ማስተላለፍ ነውና ባጭሩ ምንድነው ወጭ ያለው ነገርና ውስጥ ያለው ነገር ይለያያል። ቁጭ ብለን አለመማራችን ዋጋ አስከፍሎናል። እኔ በተለይ ዋጋ ከፍያለሁ። ዋጋ ስልሽ የእውነት መስሎኝ ነበር ወደዛ መስመር የገባሁት፣ ግን ሁሉም ነገር ውሸት ነው። እስቲ እኔ ክርስትና ማለት ወደ ክርስቶስ ማደግ ነው፣ ወደ ሰማያዊ ነገር ማደግ ነው እንጂ ወደ ሳምበዲ የሆነ አዳራሹ ስለሚጮው አስተኛ ነቢያት ወይም ፓስተር ሊሆን ይችላል፣ ወደዛ አይደለም መለወጥ ያለብን። ምታያቸው አገልጋዮች ከኔ ጋር አይወጡ አገልጋዮች ብዙ ስም ማልጠቅሳቸዋለሁ። አሁን የት ነው ያሉት? የእውነት ተሐድሶ ተብሎ እዛ ግሩፕ ውስጥ ናቸው? አይደሉም፣ ሄደዋል፣ ተበታትነዋል። የት ነው የተበታተነው? ሲል መጨረሻቸው ወደ አስተኛ ነቢያት እጅ ላይ ነው የወደቁትና የእውነት እግዚአብሔር ደግሞ ልቦናቸውን መልሶ ወደ ህሊናቸው ተመልሶ እቺን ያሳደገችንን ቤተክርስቲያናችንን አስተውሶ ምንም ብትሆን ብትከፋም ብትለማም ውስጡ ፈተና ሊኖር ይችላል፣ ብዙ ድካም ሊኖር ይችላል፣ መገፋት ሊኖር ይችላል። መድረክ ላይ ቆመ ማይክ ልንቀማ እንችላለን። ከነምኑ ግን ችለን እቺን ቤተክርስቲያን በነፍሳችንም ቢሆን ተወራርደን ከምንም ጊዜ በላይ ብንጠብቃት ብናገለግላት የሚል ሀሳብ አለኝ። እኔ እንደተመለስኩ ደግሞ ሌሎችም እግዚአብሔር ይርዳቸው። በእርግጥ ከተመለስኩ በኋላ ከተወሰኑ እህቶችና ወንድሞች ጋር በስልክም እናወራለን፣ በአካልም ተገኝተን የተመለሱ ሁሉ አሉ። በነገራችን ላይ በዚህ አጋጣሚ የተመለሱ አገልጋዮች አሉ። አገልጋይ ሲባል ያው በዝማሬ ብቻ አይደለም፣ በማስተማርም አገልጋይ አለ። መሳሪያ ክራር የሚጫወቱ፣ ዋሽንት የሚጫወቱ፣ ማሲንቆ፣ በእነዚህ ሁሉ አገልግሎቱ የተሟላ እንዲሆን እኛ እንድንዘምር የረዱን እነዚህ ናቸው። እነሱ ያለኛ አይዘምሩም፣ እኛም እንደሱ የተሟላ አገልግሎቱ ሙሉ እንዲሆን ያደረጉ ብዙ ወንድሞች አሉና ከእነሱም ጋር ከተወሰኑት ጋር ልባቸው ቅን ሆኖ የሰሙን ሰዎች ወደ አገልግሎቱ የተመለሱ አሉ። ኧረ አገልግሎቱን ቀርቶብኝ እኔ ወደ ቤቴ ወደ እናት ቤተክርስቲያን ልመለስ ያለም አገልጋይ አለና በዚህ አጋጣሚ የቻልኩትን ጥረት እያደረኩ ነው። አሁንም ወደፊት ማረጋለሁ። ከሌሎች ወንድሞች አገልጋዮችም ጋር እየተመካከር እየተገናኘን በእንደዚህ አይነት ጉዳይ ላይ እየሰራን ነው እግዚአብሔር ከፈቀደ። እርግጥ ሲሄድ በጣም ብዙ ነገር ስተሰርቻለሁ። ለምሳሌ በራሴ ፌስቡክ በሚዲያ ላይ አንዳንድ ነገሮችን በጣም ብጽፍ ነበረ። ታውቂያለሽ፣ ጊዜው የቴክኖሎጂ ነው። እዚህ ሆነሽ አውሮፓ ላይ ያለውን ሰው በአንዲት ጽሑፍ ልታስቀይሚም ልታስደስችም ትችላለሽ። በጣም በፌስቡክ ላይ የምለቃቸው ነገሮች ጥሩ አልነበሩም። ነሐሴ ላይ ነው ይቅርታ የጠየቅኩት ብፁዕ አቡነ መቃሪዎስ እያሉ እሳቸው ባሉበት ቡራኪዎስ እጄ ህዝቡን በመድረክ ላይ ቆሜ ይቅርታ ጠይቄያለሁ። የተለያየ ሀገር ላይ እየሄድኩ ህዝብ አስተምሮኛል። በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አስተምሮኛል፣ አሳድገውኛል። አስቀይሜያቸው እንደወጣው አውቃለሁ፣ ይቅርታም ጠይቄያለሁ። አሁንም ድጋሜ ያልሰሙ ሰዎች ሊኖሩ ይችላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቻናል ላይ ተላልፏል። አሁንም ድጋሜ በዚህ ፕሮግራም ላይ የእውነት ከልቤ ነው ምለው ከአምላኬ በታች ከእግዚአብሔር በታች ያስቀየምኩት ህዝብ ነውና ይቅርታ እንደሚያደርጉልኝ ተስፋ አደርጋለሁ። እኔም ይቅርታ ብያለሁ። ሌላው በዚህ አጋጣሚ ላስተላልፍ የምፈልገው ነገር ህዝቡ ጋር ምንም ችግር የለውም። ህዝቡ ይቅርታ የማድረግ ሳይሆን አይደለም አጥፍተሽ አይደለም ደግሞ እንትን አድርገሽ ገለሽን ብትመለሽ ህዝቡ ምክንያቱም በተማረው ልክ ነው። ወንጌል የተማረ ህዝብ ምንም ቢሆን ምንም አይደለም ለይቅርታ ለሌላም ነገር አይሰንፍም። ግን እኔ የምፈልገው ምንድን ነው ያ ወንድምዬው ጠፍቶ ወደ አባቱ ሲመለስ አባትዬው አቅፎት ልጄ መጥቷል፣ የሞተው ልጁ ተገኝቷል፣ የጠፋው ተገኝቷል እና እባካችሁን አዲስ ልብስ አምጡለት፣ ለጣቱ ቀለበትን፣ ፍሪዳው ይታረድ ብሎ አባትዬው ደስ ብሎ ታቅፎት ነበረ ልጁን የተቀበለው። በአንጻሩ ግን ወንድምዬው በጣም ከፋው ይላል።
ምክንያቱም በልጁ መመለስ እንዴ ያን ሁሉ ገንዘብ አባክኖ መጥቶ እንደገና ደሞ ለሱ ሌላ ድግስ ምናን ብሎ ወንድሚየው ከፋው ይላል መጽሐፍ ቅዱስ። ስለዚህ አሁንም ከኔ ውጪ ሌሎች አገልጋይ የሚመለሱ ለመመለስ ልባቸው የተዘጋጀ አገልጋዮች ሊኖር ይችላሉ። ነገር ግን ምንድነው ያስቡት ማን ይቀበለናል? አገልጋዩ አይገፋንም ወይ? እንደዋው ደምረትስ ይሰጠናል ብሎ የሚፈራውሉና በዚህ አጋጣሚ አገልጋዩን ከኔም ጭምር ልባችን እስቲ ልባችን ክፍት ይሁን ለአገልጋዮች ያለን ቦታ አንድ አገልጋይ አጥፍቶ ሲመለስ የመተቃቀፍ የመፈቃቀር የመቀራረብ ባህሪ ቢኖርን እግዚአብሔር ፍቅርን ነው ያስተማረን እኛ ደግሞ ፍቅርን ደግሞ ማካፈል አለብን እና ከምንም በላይ ግን ህዝቡን እንዳልኩሽም ያው ይቅርታ ጠይቄያለሁ በእግዚአብሔር ስም ደግሞ ይቅርታ እንደሚያደርጉልኝ ተስፋ አደርጋለሁ። ሄኑ መሽቷል ጌታ ሆይ አትይድከኛ ዘንድቆይ ደርከኛ ጋራ ኢማኦስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ ቀኑ መሽቷል ጌታ ሆይ አትይድከኛ ዘንድቆይ ደርከኛ ጋራ ኢማኦስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ። ሲንቀላቀለን መሃላችን አልመሰለንም ማምለካችን ከካሴ ናዝሬቱ ኢየሱስ ነው አብሮን ከኛ ጋር ያለው። ከካሴ ናዝሬቱ ኢየሱስ ነው አብሮን ከኛ ጋር ያለው። ቀኑ መሽቷል ጌታ ሆይ አትይድከኛ ዘንድቆይ ደርከኛ ጋራ ኢማኦስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ። አብሮን ተጓዘ ደሃ መስሎ መጣ ልጆቹን ተከትሎ አሜን ሞትና ሸንፏል መቃብሩ ባዶ ሆኗል። አሜን ሞትና ሸንፏል መቃብሩ ባዶ ሆኗል። ቀኑ መሽቷል ጌታ ሆይ አትይድከኛ ዘንድቆይ ደርከኛ ጋራ ኢማኦስ ባንተ ልባችን ትቀደስ ባንተ ነፍሳችን ትቀደስ። ወደ ኢየሩሳሌም እንመለስ ከሞት ተነስቷል ጌታ ኢየሱስ ይውጣ ስከልባችን አብረን እንኑር ካምላካችን። ይውጣይ ማውስከልባችን አብረን እንኑር ካምላካችን። ቀኑ መሽቷል ጌታ ሆይ አትይድከኛ ዘንድቆይ ደርከኛ ጋራ ኢማኦስ ባንተ ልባችን ትቀደስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ ባንተ ነፍሳችን ትቀደስ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።